የአፍሪካ አመራር ልህቀት አካዳሚ ፕሬዝዳንት ዛዲግ አብርሃ መቀመጫቸውን አዲስ አበባ ላደረጉ የአፍሪካ ሀገራት አምባሳደሮችና ተወካዮች ስለ አፍሪካ አመራር ልህቀት አካዳሚ ገለጻ አድርገዋል። አካዳሚው በአፍሪካ ብቁ አመራሮችን ለማፍራት እንደሚሰራ የገለጹ ሲሆን አፍሪካውያን የሚፈልጉትን ለውጥ ለማምጣት አካዳሚውን ሊጠቀሙበት እንደሚችሉም አንስተዋል። ተቋሙ አፍሪካዊ መልክ እንዲኖረው ተደርጎ ተገንብቷል ያሉት ፕሬዝዳንት ዛዲግ አፍሪካውያን በጋራ ልንሰራበት ይገባል ሲሉም ጠይቀዋል። ብዙ የአፍሪካ አመራሮችን ማሰልጠን እንፈልጋለን፣ ማብቃት እንፈልጋለን። የአፍሪካ ለውጥ አራማጆችን አምጥተን ማብቃት እንፈልጋለን። ያን ለማድረግ እንግዲህ በኤምባሲዎች በኩል ነው መስራት የምንችለው። ብዙ አጋሮች ያስፈልጉና ስለዚህ ኤምባሲዎችን እያስተዋወቅን ነው። እነሱ ደግሞ ሀገራቸውን ሄደው እንዲያስተዋውቁ፣ የአመራር ልማት ፕሮግራም ተጠቃሚዎች እንዲያመጡ፣ በአጠቃላይ ኢትዮጵያ ከሌላው አፍሪካ ጋር አብራ የምትሰራበት ፕላትፎርም እንዲፈጠር ለዲፕሎማሲ የራሱ አስተዋጽኦ ስላለው እየሰራ ነው። ባለፉት ሁለት ወራት ብቻ ከተለያዩ አፍሪካ ሀገራት 120 አመራሮች በተቋሙ ሰልጥነዋል የተባለ ሲሆን ኢትዮጵያም በአፍሪካ የለውጥ አራማጅ አመራሮችን የማፍራት ስራ አጠናክራ ትቀጥላለች ብለዋል። እንግዲህ እዚህ ከሌላ አፍሪካ ሀገር ሰልጣኞች መጥተው ሲሰለጥኑ ሀገራችን ኢንፍሉዌንስ ታገኛለች። እነ ጆሞ ኬንያታ፣ እነ መለሰ ማንዴላ ለሀገራችን የተለየ ነበራቸው። የተለየ ግንዛቤ የመጣው በአንድ ወቅት እዚህ መጥተው እውቀት ሸምተው ስለሄዱ ነው፣ ስለሰለጠኑ ነው። ስለዚህ ሀገራችን ኢንፍሉዌንስ ያሳድጋል፣ አፍሪካን ያበቃል፣ ለአፍሪካ ትንሳኤ እንትን ይላል። እኛም እንደ ሀገር እንደ ተቋም የምናገኘው ነገር ይኖራል። ከዛ በላይ ግን ዋናው አፍሪካዊ ወንድማማችነት የሚባለው አፍሪካን ኢንቴግሬሽን የሚባለው የአፍሪካ ውህደት የሚባለው ነገር ሁሉ እንዲሳካ በተመሳሳይ ሳቤ ደረጃ ላይ የሚገኙ ተመሳሳይ ማይንድሴት ያላቸው አመራሮች እንዲፈጠር አስተዋጽኦ ያደርጋል ማለት ነው። በመድረኩ የተገኙ የአፍሪካ ሀገራት አምባሳደሮችና ተወካዮች ኢትዮጵያ እጅግ ዘመናዊና በተሟላ ህንጻ እንደዚህ አይነት የአብረን እንስራ ተነሳሽነትን ይዛ መቅረቧን አድንቀው በጋራ መስራት የሚቻልባቸው ምቹ ሁኔታዎች እንዲመቻቹም ጠይቀዋል። ተቋሙ የተቋቋመበትን ዓላማ በሚመጥን መልኩ እውን ማድረግ እንዲቻል ኢትዮጵያ የበርካታ ዓለም አቀፍና አህጉር አቀፍ ድርጅቶች መቀመጫ መሆኗ እንደ ምቹ ሁኔታ ተነስቷል። 11 አካባቢ አፍሪካ ተቋማት ጋር ግንኙነት ፈጥረናል። እየተፈራረም ነው። ያ እየሰፋ ይሄዳል። አይ ቲንክ በሁለት ሶስት ራሱ ብዙ ይደርሳል። እነዚህ ኦልሬዲ ድርድር ላይ ያሉ ተቋማት ስላሉ ማለት ነው፣ በንግግር ላይ ያለ በሂደት ላይ ያለ እንትም ስላሉ አይ ቲንክ በጣም ጠንካራ ግንኙነት ነው ያ። የአፍሪካ አመራር ልህቀት አካዳሚ ለአፍሪካውያን ችግሮች መፍትሄ ማፈላለግ ስራዎችን እንደሚሰራም ተጠቁሟል።